Martin bei seinem Arm und den Fest Kudus. Hadu am Lag, Amen, bei seinem Arm und den Fest Kudus. Hadu am Lag, Amen, der Kabaru am Badachin. Kuran, Diakonat, Kahanat, Manganat, Manganat, Manziavi, Salam, Tandem, Nolachu. እንደምናላችሁ አሜን ምረት ቸርነቱን አብዝቶ እስከዚህች ሰዓት ያደረሰን ቅዱስ ቃሉን እንድንሰማ ሱን እየጠራን እናመሰግነው የሰበሰበን የአባቶቻችን አምላክ ለባህር እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን እንዲያስተምረን እንዲመክረን ምስጢሩና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። እንግዲህ ያለ ነው የአምላካችን የመድኃኒታችን ኢየሱስ ክርስቶስን በዓለ ልደት ልናከብር ዋዜማ ላይ ነውና ስለ ልደቱ ብዙ የሚነገርበት ብዙ ምስጋና የሚቀርብበት ወራት አሁን ከፊታችን ተዘርግቶ ይታያልና በዚህ ምክንያት ከልደቱ ምንባብ መካከል አውጥተን እግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን በቸርነቱ ሊያስተምረን ቅዱስ ፈቃድ ይሁንልን። እንኳን ለብርሃነ ልደቱ አደረሳችሁ። የሉቃስ ወንጌል ምዕራፍ 2 ያው እኛ ካልተፈሰገ የደረሰ ስለማይመስለን ነው ዶሮ ካልበላን በስተቀር። እንኳን አደረሳችሁ። በሚኖረን ጊዜ ወደ ቤተልሔም እንሂድ በሚል ርዕስ እንማራለን። እስከ ቤተልሔም እንሂድ ምንባቡን አነባዋለሁ። መጽሐፍ ቅዱስ ስለሌለ ነው ስልኬን የተጠቀምኩት ይቅርታ ጠይቃለሁ። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትንም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት ኢየሱስ ክርስቶስ ጌታ የሆነ ተወልዶላችኋልና። ይህን ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን የሆነውን ነገር እንተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ተጠብቀው ነበር። እረኞችም ስለተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። እስከ ቤተልሔም እንሂድ በሉ እስኪ። እስከ ቤተልሔም ምን እንበል? ይህንን ቃል መነሻ አድርገን እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ አምላካችን ኢየሱስ ክርስቶስ በተወለደበት ሌሊት የልደቱን ምስራት ከሰሙ ሰዎች የመጀመሪያዎቹ እረኞች ነበሩ። በሌሊት መንጋቸውን ይጠብቁ የነበሩ እረኞች ነበሩ። ትንሽ ግራ የሚያጋባ ነገር አለው። ምክንያቱም እረኛ በግ የሚጠብቀው በለመድነው ስርዓት በቀን ነው ወይስ በሌሊት ነው? በቀን ነው። ግን እንግዲህ የመካከለኛው ምስራት ከአየሩ ሁኔታ የተነሳ እንደዚሁም በፈረቃ የመጠበቅም ልምድ ስለነበራቸው እነዚህ እረኞች በሌሊት ይጠብቁ ነበር። የክርስቶስን መወለድ በግርግም ውስጥ መወለድ ከመላእክት አንደበት የተበሰሩት ዜናውን የሰሙት እነዚህ እረኞች ነበሩ። እንግዲህ መጽሐፍ ቅዱስ የእረኞች መጽሐፍ ነው ማለት ይችላል። ከብሉይ ኪዳን አንስተን ስንመለከት የሚበዙት መጽሐፍ ቅዱስ ላይ ያሉ ሰዎች እረኞች ነበሩ። አብርሃም እረኛ ነበረ፣ ይስሐቅ እረኛ ነበረ፣ ያዕቆብ እረኛ ነበር። 12ቱም የያዕቆብ ልጆች እረኞች ነበሩ እና መጽሐፍ ቅዱስ እንደውም የእረኞች መጽሐፍ መባል ሁሉ የሚችል መጽሐፍ ነው። ነገስታቱም ቢሆኑ ብዙዎቹ ወደ ንግስና የመጡት ከምንነት ነው፣ ከእረኝነት። ንጉሥ ዳዊት እረኛ ነበር። በእረኝነት ባሳየው ታማኝነት ንጉሥ ሆኗል። ሳኦል አህያው ጠፍቶበት ሲፈልግ የነበረ እረኛ ነበር እሱ።
ስለዚህ መጽሐፍ ቅዱስ የረኞች መጽሐፍ ነው ማለት እንችላለን ግን ደግሞ ትልቁን ዜና የሰሙት ደግሞ የመጀመሪያው የልደቱን ዜና የሰሙት እረኞች መሆናቸው እረኝነት በጣም የተከበረ ከፍ ከፍ ያለ ሙያ እንደሆነ ያሳያል በርግጥ እንኳን ሰዎች ቀርቶ እግዚአብሔር ራሱ እረኛ ነው ዛሬ ቀኑ በቤተክርስቲያናችን ምን ተብሎ ነው የሚጠራው ኖላዊ ሄር ተብሎ የሚጠራው አምላካችን ኢየሱስ ክርስቶስ መልካም እረኛ እኔ ነኝ መልካም እረኛ ነፍሱን ስለበጎቹ አሳልፎ ይሰጣል ብሎ ራሱ እረኛ ብሎ ጠርቷል ነብይ እግዚአብሔር ዳዊትም እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ ስለዚህ ለእረኛ ያደላ መጽሐፍ ነው ለሌላ ሙያ አላደላም ማለት አይደለም ግን በተለይ ደግሞ እረኛ ይበዛዋል መጽሐፍ ቅዱስ እና አስቡበት ወደ እረኝነት ብትዞሩ ጥሩ ነው ብዙዎቻችን ራሳችንን መጠበቅ እረኝነት ነው በነገራችን ራስን መጠበቅ እረኝነት ነው ክህነትም እረኝነት ነው በጎቼን ጠብቅ ግልገሎቼን አሰማራ ይላል እና እግዚአብሔር ከእረኝነትና ከእረኞች ጋር የሆነ ጉዳይ አለው ማለት ነው በዚህ ሌሊት ግን እረኞች ነበሩ የክርስቶስን ዜና መወለዱን የሰሙት ለምንድን ነው አናጺዎች ግንበኞች ብዙ ባለሙያዎች የሂሳብ ሰዎች እያሉ ለምንድን ነው እረኞችን መርጦ እግዚአብሔር ዜናውን እንዲሰማ የፈለገው እንግዲህ ክርስቶስ የተወለደው እንደምታውቁት በበረት ውስጥ ነው ከብዙ ምክንያቶች ትህትናው ምኑን ኋላ እንመጣበታለን ግን ከብዙ ምክንያቶች በረት ውስጥ የተወለደበት ምክንያት አንዱ በግ ስለሆነ ነው ክርስቶስ በግ የሚወለደው የት ነው አቤት በረት ውስጥ እና ክርስቶስ ሊሰዋ የመጣ መስዋዕት ሊሆን ለዓለም ኃጢአት ደሙን ሊያፈስ ሥጋውን ሊቆርስ የመጣ አማናዊ መስዋዕት ነው ለዚህ ነው መጥምቁ ዮሐንስ ገና ሳይው የዓለምን ኃጢአት የሚያስወግድ የማን በግ የእግዚአብሔር በግ ብሎ በግ የሚወለደው ደግሞ ምን ውስጥ ነው በረት ውስጥ ነው በግ ሲወለድ የመጀመሪያውን ዜና የሚሰሙት እነማን ናቸው እረኞች ናቸው መቼስ በግ ተወለደ ተብሎ ለነገሥታት አይነገርም ምን አገባኝ ነው ንጉሥ ቢሰማ እረኛ ግን እንኳን ደስ አለ እየተባባለ እርስ በርስ በግ ተወለደ ተብሎ የመጀመሪያው የበግ ዜና የሚሰማው ለእረኛ ስለሆነ የመጀመሪያዎቹ ዜና ሰሚዎች እረኞች ነበሩ ሌላው ሌሊት ነበር ሲጠብቁ የነበሩት ስለዚህ በትጋህ ሌሊት ለሚኖሩ ሰዎች ሌሊትን በጸሎት በምስጋና ለሚኖሩ ሰዎች የበለጠ ነገር እግዚአብሔር ቀድሞ የሚደርሰው ለነሱ እና እነዚህ እረኞች ምንም እንኳን ሙያዊ ግዴታቸውም ቢሆን ግን ዓለም ሁሉ እንቅልፉን ሲተኛ እነሱ ተግተው ሲጠብቁ ስለነበር ይህንን ታላቅ ዜና ለእረኞች መጥተው መላእክት ነገሯቸው ዛሬ መድኃኒት ተወልዶላቸዋል ብለው መላእክት ከእረኞች ጋር ሲነጋገሩ በመሰረቱ በሙያ መላእክትና እረኞች ትንሽ ይቀር አይቀርም ሁለቱም ጠባቂዎች ናቸው እረኛ በግ ይጠብቃል መላእክት ምን ይጠብቃል ሰው ይጠብቃል ጠባቂ ለጠባቂ ሲነጋገሩ ነው ያደሩት ማለት ነው ያን ሌሊት እና መልአክ ተገልጦ አይዟችሁ አትፍሩ ታላቅ ለህዝብ ሁሉ ደስታ የሚሆን ታላቅ የምስራች ነግራችኋለሁ እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል በግርግም ውስጥ ታገኙታላችሁ ተኝቶ ብሎ ይህንን ታላቅ ዜና የእግዚአብሔር መልአክ ገለጸላቸው መጀመሪያ የታያቸው አንድ መልአክ ነው ይህንን ዜና ነገራቸው አይዟችሁ አትፍሩ አለ መላእክት ሁልጊዜም አትፍሩ ያበዛሉ ለምን ስለሚያስፈሩ ነው እነሱ ግሩማን ናቸው መልአኩን አይተው ከራእዩ የተነሳ እንዳይደነግጡ አይዟችሁ አትፍሩ አለ አረጋጋቸው ካረጋጋቸው በኋላ ዛሬ ለህዝብ ሁሉ የሚሆን ታላቅ የምስራች ነግራቸዋለሁ ከኔ ጋር ናችሁ ነው ለማን ሁሉ የሚሆን ለህዝብ ሁሉ የሚሆን ታላቅ የምስራች ነግራቸው የምስራች የሚለው ቃል በግሪኩ ሲነገር ወንጌል ማለት ነው የመጀመሪያው ወንጌል የሰሙት እረኞች ናቸው ከሷ ከነሱ ቀድማ መሬታችን ሰምታለች ገብርኤል እነሆ ትጸንሻለሽ ወንድ ልጅም ምን ትያለሽ ተወልጃለሽ ብሏት ነበር አሁን ደግሞ ለእረኞች ወንጌል ተሰበከ የምስራች ማለት ወንጌል ነው ቀጥታ እና ታላቅ የምስራች ነግራቸዋለሁ ለህዝብ ሁሉ የሚሆን የምስራች አለ የክርስቶስ ልደት ለህዝብ ሁሉ የሚሆን የምስራች ለምሳሌ እኛ ስንወለድ እንደፈለገ ቢሆን ለቤተሰቦቻችን ነው ደስታው እንኳን ማርያም ማረችሽ እንኳን ልጅ ሰጣችሁ እንኳን ልጅ ሰጣሽ ለሚባለው እንጂ ዓለም ሁሉ የሚደሰትበት አይደለም እንደው የቅዱሳን ልደት እንኳን ለብዙዎች ነው እንጂ ለሁሉም ለሰው ሁሉ አይደለም የክርስቶስ ልደት ግን ለህዝብ ሁሉ የሚሆን ታላቅ የምስራች ነው ለምን ክርስቶስ የተወለደው ለድንግል ማርያም ብቻ አይደለም ለሁላችን ለዚህ ነው ነቢየ እግዚአብሔር ኢሳይያስ ህፃን ምን ብሎልናል ወንድ ልጅ
እንኳን እግዚአብሔር ልጅ ሰጠሽ አትባል መመቤታች ለኛ ልጅ ሰጠ ለሷ ነው ለሁላችንም ተሰጠ ስለዚህ ህፃን ተወለደልን ወንድ ልጅም ተሰጠ ለህዝብ ሁሉ የሚሆን ታላቅ የምስራች ነግራቸዋለሁ ዛሬ በዳዊት ከተማ መድኃኒት የሚሆን ክርስቶስ ተወልዶላችኋል በግርግም ውስጥ ታገኙታላችሁ ብሎ መልአኩ አበሰራቸው ማለት ነው ወዲያው በጣም ብዙ መላእክት ከሱ ጋር ታዩ ይላል አንድ መልአክ አበሰራቸው ከዛ ብዙ መላእክት ደግሞ ታዩና መዘመር ጀመሩ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰማይ ለእግዚአብሔር በሰማያት ምስጋና ይሁን ለምድር ሰላም የሚለውን ዝማሬ ዘመሩ ጥንቃቄያቸውን ተመልከቱ ለረኞች ያበሰረው መልአክ ስንት ነው የዘመሩት በጣም ብዙ ናቸው ለምን ብዙ ሆኖ አንዴ መጣው ተወልዶላቸዋል ለምን አላላቸው እስቲ ብዙ ሆኖ ቢነግሯቸው ምንም ይፈጠር ይመስላል አንዱም መልአክ ባዩ ጊዜ ታላቅ ፍርሃትን ምናምን ብዙ ሆኖ ቢመጡባቸው እነዚህ ሰዎች ይሞታሉ ማለት ነው ደንግጠው ይሞታሉ ደግሞ አይተናል ዳንኤል መልአኩን አይቼ ራሴን ስቼው እንደሞተ ሰው ሆንኩ አይዞ ብሎ አስነሳ ይላል ስለዚህ መላእክት አንድ ላይ ቢመጡ ያስደነግጣል ስለዚህ አረጋግጦ መጀመሪያ ዜናውን ሲነገር ዝም ብሎ ግር ማለት ያስፈልጋል እኛ ብንሆነው እንደ ያለን ሁሉ ነው እናውቅ መላእክት አንዱ በእውነት እግዚአብሔር ቸርነት አለመታየታቸው ነው ታውቃላችሁ መላእክት አለመታየታቸው ነው አንዱ አሁን ጠባቂ መልአኩን አይቶ የሚያቃለ ዝማ የለም ብናየው ደግጠን ሁሉ ልንሆን ክችላል ጠባቂ መልአኮቻችን ገና ከጽንስ ጀምሮ አሉ እኮ አብረውን ናቸው ግን አይታዩንም ንጻሬ መላእክት ላይ አልደረስንም ለዛ ደረጃ ስለዚህ ህይወታችንን ላለማወቅ አብረውን ሆኖ አይታዩንም እና መልአኩ በቀደም ተከተል አንድ ሆኖ አበሰራቸው ከዚያ በኋላ ብዙ መላእክት መጡ መዝሙር ዘመሩ ማለት ነው አሁን እህቶቻችን ወንድሞቻችን መዝሙር አቀርባውልና ተጋብዘው መጡ ጌታ በተወለደ ልጅ ግን መላእክት ያቀረቡት መዝሙር ለነማን ለረኞች ሰማይ እንደመጋረጃ ተከፍቶ እንደመድረክ ተከፍቶ ለረኞች ይሄ ነው መላእክት ምን አይነት ቅዱሳን ሆናቸው አሁን ዓለም ላይ ጥሩ ድምጽ ያላቸው ጥሩ ዜማ የሚያቆሙ ሰዎች ቤተ መንግስቴ ነው የሚያቀርቡት ባለ ስልጣናት ጋር ነው የሚያቀርቡት በዚያ ላይ ግን መላእክት ለነማን ነው የዘመሩት ለረኞች ምንም ለማቆረኞች ሲዘምሩ ሲወጡ ሲወርዱ አደሩ በጣም አስገራሚ ነው መላእክት ከረኞች ጋር ዘመሩ አብረው ደስ አላቸው በርግጥ ሰውና መላእክት እርቅ የጀመሩት መጀመሪያ ከሁለቱም ወኪል ተወክሎ ተነጋግረው ተስማምተው ነው ገብርኤል ከመላእክት ተወክሎ ከሰው ልጅ ደግሞ ማተወክለ እመቤታችን መጥቶ ደስ ይበልሽ ጸጋ የሞላብሽ ብለው ተነጋግረው እነሆ የጌታ ባሪያ አንደ ቃል ብላ አሁን ስምምነቱ ከተፈጸመ በኋላ የእርቅ ስነ ስርዓቱ አሁን ሌሊት ተደረገ ማለት ነው ሰውና መላእክት አብረው ምናሉ ዘመሩ ይዝማሬ ዝም ብሎ ስለለመድነው ነው እንጂ በጣም ብዙ መልእክት ያለው ቤተክርስቲያናችን በቅዳሴ መካከል ትለዋለች ስብሐት ለእግዚአብሔር ስብሐት ለእግዚአብሔር በሰማያት ወሰላም ስብሐት ለእግዚአብሔር በእት ምን ማለት ነው ለእግዚአብሔር በሰማይ ምን ይሁን በምድርም ሰላም መላእክት ብለዋል ለምን ይዘምሩት ይመስላል የቤተክርስቲያን እንግዲህ ያገኘችው መላእክት ብቅ ባሉ ቁጥር ያሉት ቀልባ መዝሙር ታደርጋለች ቅዳሴ ታደርጋለች ቅዱስ ቅዱስ ሲሉ ሰምታለች ቅዱስ ቅዱስ ትላለች እኛ ቤተክርስቲያን ከመላእክት መዋስ የሚያረጉትን እያየች መምሰል ነው የምትሞክረው ፈቃድ በሰማይ እንደሆነች እንዲሁም ስለዚህ እንደው በኋላ አጋጣሚ እኛ እንችልም ሄደን እንግዲህ አናግረናቸው እንዴት እንቀድስ ማለት አችል ግን በኋላ አጋጣሚ ለሆነ ቅዱስ ሲገለጽ ያደረጉት ኮምፒውተር አገኘችኛል መንፈሳዊ ቤተክርስቲያን ስለሆነች ስብሐት ለእግዚአብሔር በሰማያት አሉ መላእክት ለእግዚአብሔር በሰማይ ምስጋና ይሁን በምድርም ምን ሰላም ለምን በምድር ምስጋና ነው ሰላም ያሉት ቤት ነው በምድር ነው ምስጋና ያሉት ቤት ነው ከምድርና ከሰማይ የሰላም ችግር ያለው አቤት ስለዚህ ለኛ ተመኙልን አያችሁ ነው እግዚአብሔር ሰላሙን ይስጣን በምድር ምን ይሆናል በሰማይ ጻብ የለም አዛ ጭቅጭቃለ በብሔር ብሔረሰቦችና አለ ሰማይ ቤት የለነሱ አንድ ናቸው ስለዚህ
مسغانا بቻ ነው እንዶ በእውነት በሰማይ ያለው مسغانا ለማየት ያልከ በሰማይ مسغانا بቻ ነው ያለው ጸሎቱ ጸሎቱ ራሱ مسغانا بቻ ነው አምጣ አምጣ ብለ እንደው ስጠኝ ስጠኝ ምናምን እኮ ዝም ያለው በሰማይ ያለው ለምን ሁሉ የተሰጠበት ቦታ ከወድቀት በኋላ የመጣ ነው እኛ ልመናችንም እንደው ሮሮ የበዛው ነገር ያለው ምድር ላይ ስለዚህ መላእክት ምን አሉ ሲመኙልን እነሱ የሰላም ችግር የለባቸው በሰማይ ምን ይሁን በመድረክ ሰላም ይስጣቸዋል ሰላም ስለሌለው ግን ክርስቶስ ከመጣ በኋላ ከተወለደ በኋላ ሰላም በምድር ሆኗል አለው ሆኗል እርሱ ሰላማችን ነው ሰላሜን ተውላችኋለሁ ሰላሜን ሰጣችኋለሁ እኔም ሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም ስለዚህ ክርስቶስ ከተወለደ በኋላ ግን እኛም በተራችን ደግሞ ለመላእክት መዝሙር አቀርበናል ይገርማችኋል መጪ ሆሳዕና ለት ሆሳዕና ለት እንደማን ነው የዘመሩት ህፃናት ሲዘምሩ ምን አሉ ሆሳዕና በአርያም ሰላም በሰማያት ይሁን ብለዋል ይገርማችሁ ሰላም ቤቱ በሰብድር መመለስ ያስፈልጋል ያስፈልግ መጀመሪያ እነሱ ለኛ ሰላም ተመኙ ሰላማችን ክርስቶስ እኛ ጋር ሲመጣ ደግሞ እኛ በተራችን ለነሱ በሰማይ ምን ይሁን ሰላም ይሁንና ወንጌል ቼክ አድርጉት ግን ስትገቡ በሰማይ ሰላም ይሁን ብለው ህፃናት ዘምረዋል ለምን ሰላማችን ክርስቶስ ከኛ ጋር ስለሆነ እና ይህንን ዝማሬ ዘመሩላቸው በእውነት እነዚያ አረጋውያን በጣም ያሳዝኑኛል በሌሊት በብርድ ድንገት ሰማይ ተከፍቶ መልአክ መጣ ከዛ መዝሙር በመዝሙር ሆነ አካባቢ በጣም ሁሉ የሚያስደንቅ ከዛ ተረጋጉና ምን አሉ እስከ ቤተልሔም ድረስ እንሄዳለን እስከ የትንሂድ እንደው ከረኞቹ መካከል ደፈር ያለው ይመስለኛል የዝም እየሳሰበች ንግግር የተናገረ ሁሉም ደንግጠዋል ግን እንደው አንዱ ትንሽ ራሱን ገዛ አርጎ እስከ ቤተልሔም እንሂድ እግዚአብሔር የገለጠልንን ይህንን ነገር ምን እንበል እንይ እውነት እንደው እንደተነገረው ሆኖ ከሆነ ይህንማ ማየት አለብን ብለው እረኝነቱ ቀረብ ጉዞ ጀመሩ ወዴት ወደ ቤተልሔም በጣም የሚደንቃችሁ ተመሳሳይ ነገር ተፈጽሟል ከሁለት ሺህ ዓመት በፊት ሌላ እረኛ ይህንን ቃል ደግሞታል ኦሪት ዘጸአት ምዕራፍ 3 ላይ ይመስላችሁ ኦሪት ዘጸአት ምዕራፍ 3 ላይ በሲና ተራራ ላይ የአማቱን የዮቶርን በጎች ይጠብቅ የነበረ ነቢይ ነበር ማን ሙሴ ሲጠብቅ ድንገት ራእይ ያየው ራእይ ባንዲት ዛፍ ላይ እሳት ምን ሲነድ ዛፉ እሳቷን ሳጠፋት እሳቷ ዛፉን ሳታቃጥለው አየ ከመቼ ወዲህ ነው ዛፍ እሳት ነዶበት የማይቃጠለው ይህንን ነገርማ ማየት አለብኝ አለና በጎቹ ላይ ዘጋባቸውና ይህንን ራእይ ሄጄ ልይ ብሎ ወደ ተራራው ጫፍ ወጣ ወጣ እግዚአብሔር አነጋገረው ያቺ ጸፋቶ ስምት ነደዋ ጸፋቶስ እንደምን እንዳልተቃጠለች እንደተቃጠለች አልተነገረው ግን ሄዶ መረመረ አየ ከእግዚአብሔር ጋር ተነጋገረ ይህን ጉዞ ነው በተመሳሳይ እነዚህ ረኞች የነገሩት ደግሞ ተመሳሳይ ነገር ናቸው ሙሴም እረኛ ነበረ ረኞቹም ነበሩ ያው ረኞች ነበሩ በግ ሲጠብቁ ነበር ሙሴ ትቶ እንዴት ይቺ ዛፍ ላይ እሳት ነዶ አልተቃጠለም ይህንማ ማየት አለብኝ ብሎ ወደ ጸፋቶስ ሄደ እነዚህ ረኞች ደግሞ ወደ አዲስ ኪዳኑ አጸባጦስ ወደ ማን ሄዱት ወደ መቤታችን የመለኮትን እሳት ተሸክማ ስጋዋን ያላቃጠላት ሄዱ አዩ እስከ ቤተልሔም እንዲዳሉ አዩ እሳትን ታቅፋ አንዲት አጸባጦስ ማለት የሚገርመው ሁለቱም መልስ አላገኙ ሙሴም ሄዶ እንዴት ዛፉ አልተቃጠለም ለሚለው መልስ አልሰጠ እነዚህ ምረኞች ሄደው እንዴት መለኮትን ቻለችው የሚለው መልሱን አላወቁት እኛም አናውቀው ድንግል ሆይ የመለኮት እሳት ወሆድሽ ባደረ ጊዜ ልብሱ እሳት ነው ቀሚሱ እሳት ነው እንደምን አናውቀው አሁንም እንዴት አላቃጠለሽም ይላል እንዘምራለን እንዴት እንዳለ ነው ምን ነው ነው ግን ይሄን መጣውክ መልታችን ብቻ ሐዋርያት ቆ ጠይቀዋት ነበር እንዴት ነው ስትጸንሹ ስትወልጁ እንዴት ነበር አሏት ይባል በጣም ይገርማል መቼ ሰው ሲለማመድ ሲቀራረብ ይደፋፈር ይላል እና ሐዋርያት አብሯችሁ ሲያድሩ እንዴት ነው ስትጸንሹ ግን እንዴት ነበር አሉ እመቤታችን እጄን ያዙኛለች ይጨንቃላ እንዴት ብላ ትግለጸው ኤልሳቤጥ እንኳን ዮሐንስን ጸንሳ መናገር አቅቷት አይደል ስትጮህ የነበረችው አሮጊቷ አንደበቷን ከፍታ ስለዚህ እንዴት ነው የጸነሽው ሲላት ቀኑ ካፊያ ነበር አለች እመቤታችን ቀኑ ካፊያ ነበር እና በሷ አምሳል ተመስሎ መጣ ቀኝ አጥፉን ቢባርከው የህይወት ምስጦነ በልቷ በላይ ግራጥፉን ቢባርከው የህይወት መጠጥ ሆኖ ጠጥቶ አጠጣኛለች ይህን ተናግራ ሳጨርስ መልአክ መጥቶ እሷ የደረሰችበት ማረግ ላይ ምን አላላችሁ
አልደረሳቸውም ብሎ ገሰጻቸው። መመሪስትሮስን ሲተረጉሙት ቀምሷ ቀመሰኝ በልቷል ላይ ማለት ነው ይላሉ። እግዚአብሔር አብን ማለት ነው። ቅድመ ዓለም ያለ እናት የወለደው ልጅ እኔ ያለ አባት ምን እንደለው አረገ እንደውል ነው አደረገ። በጣም ድንቅ ነው ማለት እና አሁንም ድረስ መልሱን አናውቀውም ማለት ነው። እስከ ቤተልሔም ድረስ ሄዶ ለመረዳት የሞከሩት የረኞቹን በረከከኛ ጋር ያደርግልን። እንግዲህ እስከ ቤተልሔም እንሂድ ካልን እስቲ ትንሽ ለደቂቃ መንፈሳዊ ጉዞ ብናደርግ ምን ይመስላችኋል? ወደ ቤተልሔም በእርግጥ ክርስትና እስከ ቤተልሔም አይደለም እስከ ቀራንዮ ነው። ግን አሁን ልደት ስለሆነ እስከ ቤተልሔም እንሂድና የቀራንዮውን በኋላ እንገናኛለን። ቤተልሔም እንግዲህ ክርስቶስ ተወለደ ብለን የምናከብርበት ነው። የእኛ ቤተክርስቲያን እንደ ሌላው ሰው ልክ ገና ሲመጣ ግርግም ሰርታ አይደለም ቤተልሔም የምታስበው። ቋሚ ቤተልሔም አለ፣ ሁሉም ቤተክርስቲያን የለው አለው። የሚፈርስ ምናምን የሚጠረግ ቤተልሔም የለም። እኛ ቋሚ ነው የኛ ቤተልሔም። የትኛዋም የኢትዮጵያ ቤተክርስቲያን ብትሄዱ በስተ ምስራቅ ዞር ስትሉ አለ ቤተልሔም። እና ቤተልሔም ወደ ምስራቅ ተመልከቱ ይላል ቅዳሴው። ደግሞ ምስራቅ ማለት የተወለደበትን ቦታ እዩ፣ አስቡ በዓይነ ሕሊናችሁ። እንግዲህ የክርስቶስ ልደት ብዙ ነገር አለው። በጣም አስደናቂ ልደት ነው። እችን ብቻ ልንገራችሁ እናበቃለን። የክርስቶስ ልደት ድንቅ ነው። በጣም ራሱ ድንቅ ነው። ክርስቶስ ራሱ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ነው። ስሙ ድንቅ ብሎ ነው መካር ኃያል የዘላለም አባት የሰላም ድንቅ ነው ብሎ መጀመር። ስለዚህ በጣም ይደንቃል ክርስቶስ። እስቲ ምንድን ነው የሚደንቀው? መቼስ እሱ የተወለደ ቀን በጣም በሺ የሚቆጠሩ ሰዎች ተወልደው አድረዋል። ያን ቀን መወለድ እኛ ለተወለድ ነው ብዙዎች ተወልደዋል። መውለድም መወለድም ብርቅ አይደለም። ብዙ ሴቶች ወልደዋል። ብዙ ሴቶች ብዙ ሕፃናት ተወልደዋል። የክርስቶስ ልደት ግን በጣም ድንቅ ነው። ክርስቶስ ራሱ ድንቅ ነው። ለምን? አንደኛ ከመወለዱ በፊት የነበረ ሕፃናት እስቲ ንገሩ አለን። ብዙ ሕፃን ሲወለድ አይተናል። ከመወለዱ በፊት ትንሽ ምድር ላይ መጥቶ ኖሮ የሚያውቅ ሕፃን አለ? ደከማችሁ ወይስ ሐዋሳ ውስጥ አለ? አለ እንደ የሐዋሳ ነገር እኮ አስቸጋሪ። ከመወለዱ በፊት የኖረ ሰው አለ? እንደው ትንሽ መጥቶ ያውቃል? መኖር የምንጀምረው ልክ ስንወለድ። ክርስቶስ ግን ከመወለዱ በፊት የነበረ ሕፃን፣ በዕድሜ እናቱን የሚበልጥ ሕፃን ታውቃላችሁ? ብሉየ መዋዕል ሕፃን፣ ቅድመ ዓለም የነበረ በዘመናት የሸመገለ ዓለማትን የፈጠረ አንቺ ቤተልሔም ኤፍራታ ሆይ ከይሁዳ መሳፍንት ገዢዎች ሀገር ከቶ አታንሽ፣ ሕዝቤን የሚጠብቅ መስፍን ከአንቺ ይወጣል። አወጣጡ ከቀድሞ ጀምሮ የሆነ ይላል። ከመጀመሩ የሆነ ነበረ፣ ቅድመ ዓለም ነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይልና ወደ ዓለም ይመጣ ነበረ ይላል። ዓለሙን በእርሱ ነበረ፣ እርሱም በዓለም ውስጥ ነበረ። ስለዚህ ከመወለዱ በፊት የነበረ ሕፃን፣ እናቱን በእድሜ የሚበልጥ ሕፃን አይተናል ከክርስቶስ በቀድሞ። ይህን ስናስብ ይደንቀናል። የመጀመር ሁለተኛው እናቱን ፈጥሮ የተወለደ ሕፃናት ታውቃላችሁ? እንዲህ ዝም አላችሁ አልደንቃችሁ አለ ግራ ገባኝ። እናቱን የፈጠረ ታውቃላችሁ? መርጦ ውስጥ ከማል ወለድ ብሎ ብዙ ሰው በተለምዶ መርጦ የተወለደ የለም ይላል። መርጦ የተወለደ ክርስቶስ ብቻ ነው። እናቴ ውስጥ ከማል ወለድ። አሁን እኛ ወላጆቻችሁን ምረጡ እንባል እንዴ ነው የምንመርጥ? በስመ አላሙ እንዲህ ልጅ በልጅ ነበር የሚሆኑ። በቃ እንደ ባለ ጸጋ መርጥና በቃ የእሱ ልጅ ነው ምንመ አይ እኔ አንዳንድ ሰው ደግሞ አይ እኔ ቤተሰቦች በጣም የምኮራባቸው ምንም የምቀይረው ነገር የለም ይላል። ውሸቱ ነው። የሆነች ነገርማ የምትቀየር የለች አለች ነው እንጂ ቢሆን የምንለው አናት። ክርስቶስ መርጦ እናቱን ነው የተወለደው። እንግዲህ መቤታችን እንዴት ብትነጻ ነው የምንለው ለዚህ ነው። እንዴት ብትቀደስ ነው? ቀድሞ አስቦበት መርጦ መቅደሱን አንሶ የገባ ነው እኮ ክርስቶስ እራሱ አንሶ። እና እናቱን መርጦ መርጦ ብቻ አይደለም ፈጥሮ የተወለደ ሕፃን ነው። ይህንን ስናስብ በጣም ይደንቃል ይህ ሕፃን። ሶስተኛው ሰው መሆኑ በጣም ይገርማል። ሰው መሆኑ በጣም ይደንቃል። አሁን ለመድ ነውና አምላክ ሰው ሆነ እያልን ስንዘምር ዝም ብሎ ይመስለናል። ግን ሰው መሆኑ በጣም በረት ውስጥ መወለዱ ምናምን አይደለም። ሰው መሆኑ በጣም ትልቅ ትትና
ሊቃውንት ምንቱቱን እንዴት ዘንበለከው ይመስላል? ሰው ከመሆኑ መዋረድ ምን አለ? ሰው መሆን እኮ በጣም መዋረድ ነው። እስቲ ተውት አሁንኛ እንስሳው ነው ልንባል ደስ ይለን? ከኔ ጋር ናችሁ? ሰው እንስሳ ቢሆን ክብር ነው ውርደት? ናቡከደነጾር እንስሳ ሆነ አይደል? ተዋረደውስ ተከበረ? ውርደት። በቃ የግድ እንስሳ ሆኖ ልንባል ግን እርግጠኛ ነኝ በተለይ የኢትዮጵያ ህዝብ ሁሉ ማንበሳ ነው። ሳስበው ካትመርጡ እንደው ከእንስሳ እንደው ሚዝለገለግ ምናምን ነገር አልመርጡ። እንደው ሲያውት የሚያምር ግርማው አንበሳ ልመርጡ ነው። ብዙ ሰው አንበሳ ልመርጡ እንስሳ ልትሉት ይናደዳል። አንበሳ ስትሉት ግን ደስ ይላል። አንበሳ ምንድን ነው? እዛ እኛ እንኳን እንስሳ መሆን እንግዲህ ካለን ክብር እኛም እኮ ሰው ሆነ ማለት እንደው ክቡር ሆነ እንስሳ መሆን ግን አንፈልግም። በጣም የገርማችሁ ግን ግማሽ እንስሳ ነው ነን አይደለም? እንስሳ ነን አላችሁ ዳቱ እኔ እንደኛ ይዟችሁ መላካዊ ባህሪ ያለ እንስሳዊ ባህሪ የለን አለ። አርባይቱ እንስሳ የሚባሉት እነማን ነማን ናቸው እስቲ ንገሩ። ኪሩቤል ጾር ተመንበል አንዱ ገጸ ሰብ አይደል እንዴ? ሰው እኮ ነው። አራቱ እንስሳት ውስጥ አንዱ ማን ነው? ሰው ነው። ሲቪላይዝድ አኒማል ይላል ሳይንስ። ትንሽ ሰልጠን ያለ እንስሳ ነው እንጂ እንስሳ እንስሳዊ ባህሪ እያለን ግን ገና ለገና በከፊል መልአካዊ ነኝ ብለን እንስሳ መሆን አንፈልግም። መርጠን ነው ከእንስሳ ነው የግድሉ ከተባለ ትንሽ ክብር ያለው እንስሳ አንፈልግም። ለእግዚአብሔር ሰው መሆን ማለት አሱት። እግዚአብሔር ሰው ሆነ በጣም የሚገርም እኮ ሰው ሆነ። ከሰውም ደግሞ ድሆች ከድሆች ቤት መርጡ። አይ ሰው መሆኔ ካልቀረ ቢያንስ ነው ዝም ብዬ ከመዋረድ ብሎ እንደው ባለ ጸጋ ሊመርጥ እኮ ክርስቶስ። አሁን ከሄሮድስ ቢወለድ ኖሮ እኮ ከሄሮድስ ልጅ ቢወለድ ኖሮ አይሰደድም ነበር ይላል አባ ጊዮርጊስ ዘጋስጫ። ሄሮድስ የልጁን አሳደደ። ትንሽ በተሻለ አኗኗር መኖር ይችል ነበር ክርስቶስ። ከድሆች ልጅ ቅዱስ ኤፍሬም ደግሞ ብዙ የነገስታት የመኳንንት ልጆች ሊወልዱት ሲመኙ አምላክን፣ ክርስቶስ ግን ከድሆች ልጅ ተወለደ። በዚህ ምክንያት ይላል ጌታ ሆይ በአንተ ምክንያት የባለጸጋ ልጆች በድሆች ልጅ ቀኑባት በድንግል ማርያም። ባለጸጎች ነገስታት ወደ ድሆች ልጅ ሄደው እጅ መንሻን አቀረቡ። እና አምላካችን ሰው መሆኑን ስናስብ፣ ዝቅ ማድረጉን ስናስብ እንደነቃለን። ሰው ከሆነም በኋላ ደግሞ መወለዱም ያስደንቀናል። አሁን ይወዳችሁ ደከማችሁ የኛ ቤተ ክርስቲያን ተወለደ የሚለው ይገርማታል። ሰው ሆነ የሚለው ይገርማታል። ደግሞ ከተወለደ በኋላ እያንዳንዱ ነገር ይገርማታል። ምኑ ካላችሁ መጸነሱ ይገርማታል። መወለዱ በጣም ይገርማታል። ከተወለደ በኋላ የሆኑት ነገሮች ለምሳሌ አለቀሰ። ክርስቶስ ሕፃን ልጅ ሲወለድ ምን ይላል? እግዚአብሔር አለቀሰ። አይገርማችሁ? ፈጣሪ ሲያለቅስ አስቡት። ከመ ሕፃናት በከር እንደ ሕፃናት አለቀሰ ይላል። ማልቀሱን ስናስብ እንገረማለን። ሲያለቅስ ደግሞ ማንም ያባብለው ማንም ያባብለው እመቤታችን በጣም በእውነት እንግዲህ አስቡት። ፈጣሪን አይዞህ ማለት ሕፃን ልጅ ሲያባብል ስታባብል አንዲት እናት ምንድን ነው የምትለው? አቤት እሽሩሩ ነው የምትለው። ቅዱስ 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 ተብሎ የሚመሰገን አምላክ የአንዲትን ብላቴና እሽሩሩ የሚል ድምፅ ሰማ። አባበለችው እመቤታችን፣ እንባውን ጠረገችው። ይህን ስታስብ ቤተክርስቲያን በቃ መሸከም ያቀጣል። ዝም ብሎ ወለደች ምናምን ብለው የሚያልፏሉ ሲዘሉ የሚያመሹ። እኛ መወለዱ ይገርመናል፣ ሰው መሆኑ ይገርመናል። እራበውና ደግሞ ከእናቱ ጡት ወተት ለመነ እሱ መራቡ ይገርመናል፣ እሷ ማብላቷም ይገርመናል። እፎ ተሴሰ ሀሊበ ከመ ሕፃናት ያደን እንዲ ወረባች እንዴት እንደ ሕፃናት ወተትን ጠጣሱ እግዚአብሔር። ቅዱስ ኤፍሬም በእመቤታችን አንደበት ሆኖ ምን ይላል? አንተ ምንጭ ሆይ እንዴትን ያጠጣሃለሁ ትልሃለች ድንግል ማርያም። ክርስቶስ ምንጭ ነው፣ ህይወት ውሃ ነው። ለህይወት ውሃ እንዴት ነው ያች የማጠጣው ትላለች እመቤታችን። ስለዚህ ልደቱ በጣም የተደነቀ ነው። የእመቤታችን ክብሯ የተደነቀ ነው። መውለዷ፣ ማቀፏ፣ ማልበሷ፣ ማጠቧ፣ ሲያለቅስ ማባበሏ፣ እጆቹን ይዛ የመጀመሪያዎቹን እርምጃዎቹን ሲድን መራችሁ ነ ይሄ ብቻውን በጣም ድንቅ ነው በእውነት። እና እጅግ የተደነቀ ልደት ነው። ሊቃውንቱ ይሄ ነው በጣም የሚያስደንቃቸው። እንደው አንድ ሁለት ነገር ልጨምርና አበቃለሁ።
እንግዲህ ቤተልሔም ውስጥ ክርስቶስ በረት ውስጥ ነው የተወለደው። በረት ሲባል እንግዲህ ብልጭ ብርግም የሚል ምን ያመር ክርስማስ ያለበት ነው እንዴ? እሚሸት ነው። አሁን ዓለም ሽታውን አውጥታ ቆሻሻውን አውጥታ በጣም የሚያምር አይደለም። ወደ ቤተልሔም እንሂድ እስቲ። ልክ እንደረኞቹ ማለት ቤተልሔም ይላል አባ ጊዮርጊስ ዘጋስጫ፣ ሰማይ ሆነች ቤተልሔም ይላል። ምን ሆነች? ሰማይ ሆነች። ሰማይ ላይ ፀሐይ አለ፣ ቤተልሔም ላይ ፀሐይ ወጣ። ክርስቶስ የጽድቅ ፀሐይ፣ እውነተኛ ፀሐይ። ሰማይ ላይ ከዋክብት አሉ፣ መላእክት ከበቧት ቤተልሔም፣ እንደ ከዋክብት መላእክት ማለት። አባ ጊዮርጊስ ዘጋስጫ ደግሞ ቤተልሔም ጽራራያምን መሰለች፣ ስርዓተ ሰማይ ተሰራ በምድር፣ የሰማይ ስርዓት በምድር ተሰራ። በሰማይ አርባዕቱ እንስሳ እንደከበቡት እግዚአብሔርን፣ በምድርም አርባዕቱ እንስሳ የተባሉ ከበቡት። ማማ ካላችሁ አህያው፣ ላሙ፣ ዮሴፍና ሰሎሜ ይላል አባ ጊዮርጊስ ዘጋስጫ። በሰማይ የሆነው በምድር ሆነ። በቤተልሔም ድንቅ ነገር ተደረገ። እረኞች ብቻ አይደሉም፣ ሰብአ ሰገልም መጡ። ክርስቶስ ገና በሕፃንነቱ ጣዖት አምልኮን አጠፋ፣ ደመሰሰ። እንዴት አድርጎ? ፀሐይን ያመልኩ የነበሩ ሰብአ ሰገል መጥተው ሰገዱለት። ቅዱስ ኤፍሬም ምን ይላል? ፀሐይ ያመልኳት በነበሩት ሰብአ ሰገል እግር ሰገደችልህ ይላል። ያመልኳት ነው፣ ያመልኩ ነበር እነሱ። ሰብአ ሰገልን የላካቸው ዞራ ዳሸት የሚባል ሰው ነበር። በእኛ ትርጓሜ እንግዲህ ዞራ አስትራኒዝም የሚባል እምነት አለ። ዞሮ አስተር የሚባል ሰው የመሰረቱ በፀሐይ በከዋክብት ያመልኩ ነበር። ስለዚህ የከዋክብትም የፀሐይ ማምላክ ማን ነው? ስለዚህ ከዋክብትም አምላካቸው እግዚአብሔር መሆኑን ለማሳየት ኮከቡ እየመራ ይሄ ነው አምላኬ ብሎ ወስዶ አሳያቸው ማለት ነው። በኮከብ ተመርቶ መጡ። አንዳንድ ሰው ደግሞ ኮከብ የሰው ዕጣ ፈንታ ይወስናል እያለ መከራውን የሚያያል። የተወለድክበት ቀን መቼ ነው ይልና ይጠይቃል። ከዛ በአስትሮሎጂ ጥናት ብለው እንደው እንግሊዝ ጥሩ ቆንጆ ስም አውጥቶለታል። ጥንቆላ ነው፣ ምንም ክርስትና ስም ቢወጣለት ጥንቆላ ነው። እና እዛ ላይ የተወለድክበት ቀን ጸባይ ይሄ ኮከብ የሚወጣበት ከሆነ አንተ እንዲህ ነው ጸባይ፣ እጣ ፈንታ እንዲህ ነው የሚሉ ሰዎች በኮከብ ይጠነቁለዋል። ይህ ውሸት ነው። በምን አወቀ? መጽሐፍ ቅዱስ አንድ ምሳሌ ልስጣቸው። ያዕቆብና ኤሳው ጸባያቸው አንድ አይነት ነው ወይስ ይለያየ? ያዕቆብና ኤሳው የተወለዱት በስንት ቀን ነው? መንታዎች ነው። ኮከባቸው ስንት ነው? አንድ ነው። ግን ጥቁርና ነጭ ናቸው። አይመሳሰሉ፣ አይመሳሰሉ። ክርስቶስ ብዙ ሰዎች ኮከብ ነው የሰው ዕጣ ፈንታ የሚመራው ብለው ያምኑ ነበር። ኮከቡን አምጥቶ እኔ ነኝ የኮከቡን ዕጣ ፈንታ የምመራው እኔ ነኝ የማዘው እንጂ ኮከብ የኔን ሕይወት አያዘው ብሎ የኮከብት አምላክ መሆኑን አሳይቶ፣ እስራኤል ደግሞ ጥጃ አምልከው ነበረ። እስራኤል ጥጃ ስራልን ብለው አሮንን አምልከው ነበር አይደል? ጥጃ ትንፋሹን እያገበረ አምላኬ ነው እንጂ እኔ አምላክ ሆኜ አላቅም፣ ኃላፊነት አልወስድም ብሎ ጥጃውን መሰከረ ማለት ነው። ጣዖት አምልኮ የጠፋበት የተዋረደበት ዕለት ነው። በልደቱ በልባችን ጣዖት ያደረግናቸውን ነገሮች ያጥፋል። የሆነ ጣዖት ይኖር፣ ወርቅ የሚወድ ይኖራል። ይህም ወርቅ እጅ መንሻ ሆኖ ለክርስቶስ ተሰጥቶ፣ ወርቅ አምላክ አይደለም። ሀብት ስልጣን የሚወድ ይኖራል። ነገስታት ሲሰጡት እናያለን። ስለዚህ ከነገስታት በላይ ነው ክርስቶስ። እና በዚህ ዕለት ብዙ ነገር ተደርጓል። በበረት ውስጥ ወለደ ክርስቶስ። እንግዲህ አጋጣሚ እዚህ ትምህርት ላይ ብትመልሰው የተባልኩት ጥያቄም ስላለ እዚሁ ላይ ላንሳላችሁ። እንግዲህ በገና ወቅት፣ በዚህ በዓል ወቅት እኛ በባህላችን የምናከብርበት መንገድ አለ። የገና ጨዋታ አለ፣ ሌላው ትውፊት አለ። ሌላው ዓለም ደግሞ የሚያከብርበት የራሱ ትውፊት አለ፣ የራሱ ልማድ አለ። በተለይ ገና ሲመጣ አንድ የገና አባት የሚባል ነገር አለ፣ ሳንታ ክሎዝ የሚሉት። ሁለተኛው የገና ዛፍ አለ። ምንም ነገር የክርስቶስን ክብር መሸፈን አለበት የለበት ይናምናል። ግን ደግሞ አንዳንዴ ገና በመጣ ቁጥር እየተነሱ የገና ዛፍ ጣዖት ነው ብሎ መስበክም ክርስቶስን መስበክ ነው አይደለም። የገና አባትና የገና ዛፍ ታሪክ ቢገርማችሁ ኦርቶዶክሳዊት ቤተክርስቲያን፣ በተለይ ምስራቅ ኦርቶዶክስ ብዙ ጽፈውበታል። የገና አባት ታኅሳስ 10 ላይ ነው ያለው፣ ስንክሳር ላይ ያለው ቅዱስ ኒቆላዎስ ይባላል፣ ወይም ኒቆላስ። ይህ አባት ለድሆች ስጦታ ይሰጥ ነበር። በጣም ባለጸግ የባለጸጎች ልጅ ነው። ለድሆች እየወሰደ ከበራፋቸው ሀብት ያስቀምጥ ነበር። ሳያዩት ይሰጣቸው ነበር። ሲወጡ በራቸው ላይ ምግብ ያገኙ ነበር። አውሮፓውያኑ ይህንን ኦርቶዶክሳዊውን ከስንክሳር ያለውን የቅዱሱን ታሪክ ሴንት ኒቆላስ ብለው ወሰዱትና ስጦታ ተደብቆ የሚሰጥ
ለልጆቻቸው ስጦታን ይሰጥ አርገው ሳሉት ከመጠን በላይ ተጋኖ ወደማይሆን አቅጣጫ ተወሰደ እንጂ መነሻው ግን የቤተክርስቲያን መጽሐፍ ስንክሳር የገና ዛፉንም ጣዖት አምልኮ ነው መነሻው ሚሉ ወገኖች አሉ። ግን ኦርቶዶክሳውያኑ ደግሞ ዛፍ እንደው ቀጥታ ከክርስቶስ ልደት ጋር ይገናኛል። ምክንያቱም በድሮ ጊዜ የገና ዛፍ አሁን የሚበራ የሚጠፋው አይነት ነገር አልነበረም። የሚሰራው አብረውት የተለያዩ ፍሬዎች ነበር የሚሰቀሉት። የሰው ልጅ ከገነት የወጣው ምን በልቶ? የዛፍ ፍሬ በልቶ። አሁንም ወደ ገነት የሚገባው የዛፍ ፍሬ በልቶ ነው። ያቺ ዛፍ የሕይወት ዛፍ መቤታችን ነች። የዛፉ ፍሬ ማን ነው? ክርስቶስ ነው። ከዕፀ ሕይወት እንበላ ዘንድ አደለ? ይኸውም ሥጋው ነው። ስለዚህ ዛፍ ላይ ያለ ፍሬን የሚያሳይ ነበር መነሻው። በኋላ ግን ወደማይሆን አቅጣጫ ወስደውት ብዙ አይነት የራሱ የወሰዱት ነገር አለ። ስለዚህ ፈጽሞ ጣዖት አምልኮ ነው ብሎ ማውገዝ አይደለም፣ የኛ ግን ባህላችን አይደለም ማለት በጣም ያስማማል። የክርስቶስ ልደት በበረት ውስጥ ተዋርዶ መወለዱን ስታስቡ ሁሌ ባይምሯችን ማሰብ ያለብን እኔ የተናቅኩኝ ነኝ የሚል ሰው ሁሉ የተረሳው ቤተልሔም የተረሳቸዋን ቤተልሔም አስታውሶ በቤተልሔም ተወልዷል ክርስቶስ። የተረሳነውን በቸርነቱ ያስበን። የተናቀችውን ቤተልሔም ክርስቶስ ተወልዶባት አንቺ ቤተልሔም ከመሳፍንት አገር ከቶ አታንሽ እና እንደ ቤተልሔም የሚያስብ ሰው ይኖራል። የተረሳው ነኝ እንግዲህ ነቢዩ ሚካያስ ሲያልፍ ሳር በቅሎባት አይቶ ባድማ ሆና ምድረ በዳ ሆና አይቶ አዘነና እንዲሆነሽ አትቀሪም ክርስቶስ ባንቺ ይወለዳል መሲሁ ይወለዳል ያለ። ስለዚህ ከእኛ መሃል የተናኩኝ ነኝ የተረሳሁ ነኝ ተመልካች የለኝም ሰው የለኝም የሚል ሰው መካከል ሆኖም ሰው የሌለው የሚመስለው ሰው አለ። መጽሐፉ እኮ ሰው መሃል ሆኖ ሰው የለኝም ያለ አሉ ሰዎች ግን የእሱ አለ። ብቻችንን ይሆን የተናቅን ሲመስለን ቤተልሔምን ስናስታውስ ተስፋ እናደርጋለን። አንዱ ይሄ ነው። ሁለተኛው በረቱ በጣም ይሸታል፣ ግን ክርስቶስ ከእንስሳቱ መሃል ነበር። በማይከለ ከለ እንስሳ ሪቁ ከይላለን በሁለት እንስሶች መካከል አየሁ ይላል። ክርስቶስ ከእንስሳት መካከል መገኘቱ ደግሞ ለእኛ እንደ እንስሳ ለምንኖር ሰዎች መጽናኛችን። አልንቃችሁ እንደ እንስሳ ህይወት ብትኖሩ፣ ስጋዊ አኗኗር ብትኖሩ፣ ሰውነታችሁን ማትገዙ ብትሆኑ ተስፋ አትቁረጡ፣ እኔ ከመሃላችሁ እገኛለሁ። እንደ በረት የከረፋ ህይወት ይኖራቸው አስባቸዋለሁ የሚል ማጽናኛ ነው። የመጨረሻው ነጥብ ላንሳ እናበቃለሁ። ክርስቶስ በረት ውስጥ የተወለደው በእንግዶች ማደሪያ ስፍራ ስለሌለው ነበር። እመቤታችን እንግዲህ ክርስቶስን ጸንሳ በዚያ ሌሊት ወዲያ ወዲህ ስትል እንግዶች ማደሪያ ቤት ውስጥ ማረፊያ ካለ ብላ ጠየቀች። ቦታ የለም ሞልቷል ተባለች። እንግዲህ የእንግዶች ማደሪያ ይቻለም ነች። በእንግዶች ማደሪያ በእንግድነታችሁ ዘመን በፍርሃት ነው ይላል ቅዱስ ጴጥሮስ። ይቻለም ለክርስቶስ ስፍራ እንደሌላት ነው ያሳየ። ስፍራን ሊያዘጋጅልን የመጣው አምላክ ስፍራ አጣ። በአባቴ ቤት ብዙ ማደሪያ አለ፣ ስፍራን አዘጋጅላቸዋለሁ ብሏል ክርስቶስ። ግን አሁን ስፍራ አጥቶ በቤተልሔም ግርግም ውስጥ ለመተኛ ተገደደ። ክርስቶስ እኛ ልብ ውስጥ አሁን እየመጣ ያንኳኳል። ቦታ አለ ወይ ማደሪያ አለ ወይ ይላል ማለት ነው። እንደው የፈለገ ቢሸትም ግን ለእግዚአብሔር ቦታ መስጠት አለብን። እሱ አይጸየፍም። ማደሪያ ይሁን እደር ብለን ከፈቀድንለት የሚሸትም ሕይወት ያለው ሰው ውስጥ እግዚአብሔር ያድር። ይሄ ያጽናናናል። ባለው ግን የመጨረሻው እነዚያ ሰዎች በዛ ሌሊት ማደሪያ አላችሁ ወይ ብላ የጠየቀቻቸው የአስራ አምስት ዓመት ብላቴና ነው። ቦታ የለንም ብለው የመለሱት አንዲት የአስራ አምስት ዓመት ብላቴና ነው። እነሱም ያስቡት ግን የመለሱት ማን ነው? ክርስቶስ። ቢቀበሏት ኖሮ ማን ነበር የሚቀበሉት? ክርስቶስ። አመለጣቸው። ቤታቸው ቢወለድ አሁን እኛ አይደል ቤታቸውን እንሳለም ነበር። አመለጣቸው። ቦታ የለንም ነው። ለእመቤታችን ቦታ የሌለው ሰው ለክርስቶስ ቦታ ሊኖረው ይችላል? አይችልም። እሱን ወደዋለሁ እሷን አልወላትም ብሎ ነገር የለም። ለእሷ ቦታ ከሰጠህ ለክርስቶስ ቦታ ትሰጣለህ። ለእሷ ያልሰጡ ሰዎች ለክርስቶስ ቦታ የላቸው። የሰማነውን በልቡናችን ያሳድርብን።